Hey guys, ሰላም ነው ወይ? ምን ልበላ መሰላችሁ? Watermelon. ቆራርጬ ሳይሆን እንደዚህ በማንኪያ እንዲህ አርኩ መባላ እስቲ በተለይ ሙቀ ከሆነ ደስ ይላል እንደዚህ መብላት። ውሃ ማጠጡ ከሆነ ራሱ ይሄ በጣም ብዙ ውሃ ነው ያለው እና እንግዲህ ይላችሁ ሙሉ ክቡን አጥቸው ማለት ነው። እንደዚህ በሳህን ልክ ነው። አያስርብም ራሱ በጣም ያጠግባል። እንዲህ ያደርጋችሁ መመገብ ትችላላችሁ። ግዴታ መቆራረጥ የለባችሁ። ቀይ ነው በጣም ተስማ ይጣፍጣል። ከነፍሬ ነው የምበላው። እሺ እዚህ ጋር ፍሬ ይታያችኋል። እንደዚህ ከፈለጋችሁም በትልቁም መቁረስ ትችላላችሁ። ከፍሪጅ ሳወጣሁት ቀዝቃዛ ነው በጣም። ወይ ትልቅ ነው መቁረስ አልችልም የሚያክል እንኳን። ሁሉንም እንኳን ጫሽ መበላ አይመስለኝም፣ ምክንያቱም ብዙ ነው በጣም። ይሄ ሆድ አይችልም ይሄን ሁሉ ማለብላት። የሚገርማችሁ እዚህ መሀል ያለው በጣም ይጣፍጣል። እንደዚህ ከሀባብ መሀል ላይ ያለው በጣም ይጣፍጣል። ስኳር ስኳር የሚለው በሉ እንግዲህ በሌላ ጊዜ ደግሞ ሌላ ፍሩት አብረን እንበላለን። ለዛሬ በዚህ ሰናበታችኋለሁ። ቻው።